ውድ አድማጮቻችንና ተመልካቾቻችን ዩቲዩብ ቻናላችንን ሰብስክራይብ ላይክ በማድረግ አዳዲስ መረጃዎችን ያገኙ። ኤልቲቪ ለላቀ ህይወት ሰላም ተቆጨይ በተለይም ነኝ ኤልቲቪ ሾው በዚህ ፕሮግራም ማህበራዊ፣ ኢኮኖሚያዊ፣ ፖለቲካዊና ሃይማኖታዊ ጉዳዮች ይዳሰሱበታል። እንግዳለኝ እንግዳዬ በ2016 እንደ አውሮፓውያን አቆጣጠር በብራዚል ሪዮ ላይ በተደረገው የኦሎምፒክ ውድድር ላይ እጆቹን በማጣመር ተቃውሞውን ያሰማው በሚሊዮኖች ዘንድ ጀግና እንደሚባል ይታወቃል አትሌት ፈይሳ ሌሊሳ ነው። አብራችሁን ቆዩ። እንኳን ደህና መጣ ወደ ሀገርህም ወደ እኔ ፕሮግራም ከእንደይ ቆራችሁ ለቃለ መጠይቅ ፈቃደኛ ስለሆንክም አመሰግናለሁ። እኔም አመሰግናለሁ። እጄን ወደ አጣመርክበትም እና ተቃውሞ ህን በዓለም ፊት ወደ አሰማበት ወደ ሪዮ ኦሎምፒክ ለመድረስ ለምንድን ነው የተቃወምከው? ምን ተሰምቶ ነበር? እኔ የተቃወምኩበት ምክንያት 2016 ወይ ደሞ በኢትዮጵያ 2000 ራሳው መሰለያው 2016 ከ2014 እስከ 16 ብዙ ደም ፈሷል በተለይ ኦሮሚያ ክልል ውስጥ 2016 እንደዛው አማራ ክልል ብዙ ቦታዎች እንደገና ደሞ ኮንሶ ውስጥ ብዙ እንትን በደል ተፈጽሟል። እሱን ለመቃወም ነው እኔ እንትን ነው ያሳየው ማለት ነው ሪዮ ላይ ምልክቱን አሳየ። ከዛ ፊት ተዘጋጅተበት ነበር እንደምታሸንፍስ ታውቅ ነበር? እኔ በጣም ከባድ ትሬኒንግ ሰርቼ ነበር። ጥሩ ሼፕ ላይ ነበርኩኝ። ልክ እንደ ወደ ቲም ወደ ኦሎምፒክ ቲም ከተቀላቀልኩ በኋላ እሱን ቻንስ ካገኘው በኋላ ወሰንኩ ማለት ነው። ጥሩ ትሬኒንግ ሰርቼ እዛ ላይ ውጤት ካመጣው እንደዚህ ነገር ተቃውሞ እናሳያለሁ ለዓለም ህዝብ ብዬ ወስኜ ነበር። ምክንያቱም በዛን ሰዓት ብዙ ኢትዮጵያኖችም ኦሮሞዎችም ውጭ ሀገራውን እና አሜሪካ እንግሊዝ ብዙ ቦታዎች ሰላማዊ ሰልፍ ሲወጡ ነበር፣ ግን ማንም አልሰማቸውም በዛን ሰዓት ማለት ነው። እኔ ደግሞ በዛን ሰዓት የኦሎምፒክ ላይ እኔ እስከ ሶስት ከገባው ብዙ ዓለም ሚዲያ ትልቅ ሚዲያዎች ስለሚገኙበት እኔ በዛን ሰዓት የሆነ ተቃውሞ ካሳየው በዛን ቀን ስለሚተላለፍ ተስፋ አድርጌ ነበረ። ደግሞ ከኔ ካሰብኩ በላይ ተሳክቷል ማለት ነው ያ ነገር። የሚያስከፍልህን ዋጋ አውቀኸው ነበረ? መንግስት ጋር እንደሚያጣላ ስራ ላይ የሚመጣውን ተጽዕኖ አስበው ነበር? አዎ አስቤ ነበረ። መጀመሪያ ቀላል አልነበረም። መጀመሪያ ሲዋስን ብዙ እንትን አንድ ጊዜ ይወርዳል፣ በቃ እንደዚህ እያገለባበት። ከዛ በኋላ ወሰንኩና ከወሰንኩ በኋላ ደግሞ አደረግኩ ማለት ነው። ቀላል አልነበረም፣ ትልቅ ነገር ነው። ምክንያቱም እኔ ፋሚሊ ያለኝ እነሱን ትቼ ሄድኩኝ ማለት ነው። ምን አሳጣ ያ ተቃውሞ? እጅን አጣመርክ፣ የዓለም ሚዲያ በሙሉ ተቀባበለው፣ ትልቅ ስኬትም ነበረ እና ምንድን ነው ያሳጣ በህይወት ውስጥ? ምንም አላጣውም። ያጣበት አንድ ወደዛ ባልገባ ኖረው ትንሽ አቋሜ ወይም ደግሞ ሼፕ እንደዚህ ወርድም ነበር። ጥሩ ትሬኒንግ ሰራለሁ። እኔ ኦሎምፒክ ማለት ትልቅ ውድድር ነው፣ ዓለም ላይ ያለው ውድድር ራሱ በዛን ቀን አይቀርም፣ ሁሉም ያካተተ ነው። ኦሎምፒክ ማለት በየአራት ዓመት አንድ ጊዜ ብቻ ነው የሚገኘው።
ስለዚህ ሱን ያሸነፈ ሰው ትልቅ ቦታ አለው ውድድር ላይም ዝም ብሎ ሳይም ብዙ ነገር ነው ውድድር ላይም ከፍያም ተመልክቶ ብዙ ነገር ያሳና ነበር ማለት ነው ይሄ ደግሞ ነው ይሄ ደግሞ ተሰጥቼም ሳይሆን ምንም መጀመሪያ ስለወሰንኩኝ ምንም አልተሰማኝም ውድድር ከዚህ በላይ ያሸንፋለሁ ማለት ፈልጌ ነው በሳቱ እጄን በማጣመር ያገስከው የኦርሞን ትግል ነው ወይስ የኢትዮጵያውያን ትግል ነው? እኔ መጀመሪያ ያሳየሁት በዛን ቀን ራሱ ተናግሬ ነበር። ኦርሞ ብቻ አይደለም ሲሞት የነበረው በዛን ሰዓት ማለት ነው። እነ ኮንሶ፣ ገምቤላ፣ ሶማሌም፣ አማራ፣ ኦሮሞ ከነሱ ደግሞ ብዙ ጊዜ ትግሉም በጣም ተከታተለ ኦሮሚያ ክልል ውስጥ ነው። ብዙ ሰውም የታሰረው ኦሮሞ ኦሮሚያ ክልል ውስጥ ነው ማለት ነው። እኔ ያ ተቀሙ ያሳየው ለኦሮሞ ብቻ ሳይሆን ለሁሉም ነው ማለት ነው። እዛ ሪዮ ላይ ራሱ ለፕሬስ ኮንፈረንስ ላይ እንደዛ ነው የገለጽኩት ማለት ነው። ኦሮሞ ብቻ አይደለም በዛ ሰዓት ተጎዳ፣ ግን መጠኑ የተለያየ ነው። ፖለቲከኛ ነህ ስፖርተኛ ነህ? ስፖርተኛ ነኝ። በሳቱ ስፖርታዊ ጨዋነትን ጥሰሃል። ጥሰህ በማይፈቀድ ሁኔታ የስፖርት አግባብ የሆነውን ነገር ጥሰ ነው የወጣኸውና ለምንድን ነው እንደዛ ያደረከው? የኦሎምፒክ ኮሚቴስ እንዴት ቅጣት አልጣለብ? አንድ ነገር ያስገድዳል። በጣም ገፍቶ ከመጣ የግድ ነው ይጣሳል ማለት ነው። ምክንያቱም በዛን ሰዓት ከህፃን ከሰባት አመት እስከ 80 አመት ያሉት መሃል ሰው ሞቷል። የቀራ ሰው ለማ ብዙ ሰው አልቋል። ኦልሞስት ወደ 500 አካባቢ ደርሷል። እኔ በዛን ሰዓት ራሱ ማለት ነው እኔ እንደውም ትንሽ ነው በጣም ብዙ ነው ብዬ ነው የወሰድኩት። እኔ በዛን ሰዓት ከዛ ወዲህ ጭራሽ የባሰ ነው ሰበብ ያለቀ ማለት ነው ኢትዮጵያ ውስጥ። ስለዚህ እዛ ማለት እኔም ፋሚሊ አለኝ ያ ህዝብ ላይ የደረሰ እናትም አባትም እዛ ቢኖሩ ኖሮ ይሞቱ ነበር። እኔ ደግሞ እስከዛ ድረስ ቁጭ ብዬ ለኦሎምፒክ ህግ የሚያከብርበት ሰዓት አልነበረም ማለት ነው በዛን ሰዓት። ምን አሉ የኦሎምፒክ ኮሚቴው እንዴት ሳይከስ ቀረ? በምን ተማምናችሁ ነው? እኔ ምንም አልሰማሁም። እኔ ከዛ ወዲህ ቢከሱም እንደው ሜዳሊያም ብሰረስ እኔ የፈለኩት ያ የህዝብ ትግል የህዝብ ድምጽ ታፍ ነው የነበረው ስለወጣው በዛን ሰዓት እሱ ስለተሳካልኝ እኔ ኦልሬዲ እኔ የፈለኩ መንገድ ላይ በእኔ በፈለኩበት መንገድ እኔ የፈለኩት እሱ ነገር ለእኔ ተሳክቶልኛል በዛን ሰዓት። ስለዚህ እኔ በዚህ በኩል ጭራሽ ያሰማም ከወር ይሁን ሁለት ወር በኋላ ያንተ ሜዲያ ላይ ጸደቀ ምናምን አሉኛ ነገሩን ጭራሽ እንደተከሰሰ ራሱ አልሰማሁ ነኝ። እንደዛ ነው የሰማሁት። ብሰረስ ቢቀጣ ምንም ማለት አይደለም። አሁንም የሮጡ ከዛ ወዲህ ብዙ ሩጫ አይደለም ውድድሩን ጭራሽ አላሸነፉም። እንደገና ደግሞ ወደዚህ ነገር ሲገባ እኔ ከሩጫ ውስጥ ወጥቼ ነው የሄድኩት ማለት ነው። እዚህ ራሱ ትሬኒንግ ቀላል ነገር አይደለም። አገሬ ውስጥ ሆኜ ከልጆች ከኮቼ ጋር ሆኜ ራሱ ውድድር በጣም ከባድ ነው። ስለዚህ ውጭ ሀገር ቀርቼ ደግሞ በጣም እንደሚከብድ አቃለሁ ጭራሽ አይታሰብ። ከሩጫ ራሱ መጀመሪያ ወጥቼ ነው የሄድኩት ማለት ነው በዛን ሰዓት። ስለዚህ ቢቀጣ ምንም አይመስልኝ። ከስፖንሰሮች ጋርስ ምንም አይነት ግጭት ውስጥ አልገባችሁም? ከዛ በኋላ አዲዳስ ሌሎቹ ሞዲያውኑ ነው እንደዚህ አይነት ነገሮች ሲኖር የሚሰርዙት? አይ አልነገሩኝም። እነሱ የሚሰርዙት ኦሎምፒክ በዛ እንትን ቢቀጣ ኖሮ ሊሰርሱት ይችላሉ። እና ከዛ በኋላ ናይኪ እስካሁን አልቆመም። ሙሉን ኮንትራክትም እስካሁን እንደቀጠለ ነው። እሱ እንደውም እኔ ውድድር አሸንፌ ማላቅም ከናይኪ ጋር ነው ዛሬ ራሱ የሰራው ማለት ነው። እነሱ ደግሞ ምንም አልነገሩኝም። ሌላው ከዚህ ከተያይዞ የሚነሳው ከሪዮ ኦሎምፒክ ጋር የሚነሳው በሳቱ የቁመና ጥሩ ነበረ፣ አቋም በጣም ቆንጆ ነበር እና የወርቅ ሜዳሊያ ሊያመጣ ቢችልበት አቋም ላይ ነበረ ይላሉ ብዙ ሰዎች። በዚህ ሀሳብ ውስጥ ስለሆነ እና ስለተጠመደ ነው ብር ሜዳሊያ የወረደው ይሉሃል። እንዴት ታይዋል? እሱ እንኳን አይመስለኝም። እያሸነፈ ልጅ በጣም ጎበዝ ነው።
በሰዓትም ከዛ በፊት ራሱ አንድ ጊዜ ከሱ ጋር ሮጬ ነበር በሰፊ ነው ያሸነፈኝ ማለት ነው ያለች በጣም ጎበዝ ነው ያሸነፈኛል እንደውም እኔ ይሄንን ባላስብ ኖሮ ያ ውድድር ላይ የሚሳተፉ ብዙ ሀገሮች ነው ቢያንስ ከመቶ እስከ 180 የሚሆኑት ሀገሮች ነው ከአንድ ሀገር 3 ሰው ነው የሚሳተፉ ቢያንስ ከ200 ምናምን እስከ 300 የሚደርሱ ሰዎች ናቸው የሚሳተፉ እዛ ላይ ማለት ነው ከዛ እኔ ሁለተኛ በመውጣቴ ቀላል ነገር አይደለም በጣም ጥሩ አርግ ነው የሮጥኩት እንደውም ይሄንን የቲክሉን ባላስብ ኖሮ ያ ደረጃ አላገኝም ብዬ ገምታለሁ እኔ በጣም በርትቼ ነው የሮጥኩት ማለት ነው ባይል ከዛ በኋላ ስደት ያው ገጠመ ወደ ሀገር መግባት አደረግክም ስደት ምን ይመስል ነበረ ከስፖርተኛ ስለሆንክ ከመልካ ምድሩ ያየሩ ሁኔታው ከዛ በኋላ በሜዳሊያ ለማግኘት ከስደት ኑሮ ጋር ይገናኛል ወይ ስደት ምን ይመስል ነበር ስደት በጣም ከባድ ነው ቀላል ነገር አይደለም እኔ በፊት አጭር ቀስሮት እስከ 10000 ነው የምሮጠው 10 ኪሎ ሜትር 10 ኪሎ ሜትር የሮጥኩ ጊዜ ለሶስት ውድድር ነው ወጭ የሚሄደው ለሶስት ውድድር ስለሆነ እዛ ነው የሚቆየው ለሶስት ሳምንት ነው የሚሄደው ማለት ነው ስለዚህ ለአንድ ውድድር ሰርዬ ነው የሚገባ ምክንያቱም ወጭ ሀገር በዛን ሰዓት ራስ ባለ ወድም ነበር ለስራ ራስ ወጄ አንድ ውድድር ካንስል አድርገን ወደ ሀገር የሚመለሰው ማለት ነው ምክንያቱም ወጭ ሀገር አለ ወድም ለማለፍ ፈልገ ነው ስለዚህ ይሄ ደግሞ ግድ ነው ምንም ማድረግ አይቻልም ቢከብድም ባይከብድም ሌላ ማራጭ ስለሌለ መኖር ነው ማለት ነው ምን ገጠመ በስደት ኖር ምንም አልገጠመኝም እኔ እዚህ ለመድኩድ ላይፍ ብዙ ነገሮች አሉ ከፋም ለጋር ነው የሚኖረው በስራ ከሆኔ ከብዙ ጎበስ ሯጮች ጋር ነው የሚመረጠው እዛ ሲሄድ ደግሞ ብቻዬን ነው 40 ኪሎ ሜትር የሚሸፍነው ውሃ እንኳን የሚሰጠኝ ሰው የለም እንኳን ቢታመም እንኳን መጥቶ የሚጠይቀኝ ሰው የለም ብዙ ነገር ነው እዛ ያጋጠመኝ ማለት ነው ምናልባት በሜዳሊያ ስኬት ማጣት ከዚህ ጋር ይገናኛል ምን አይነት ነበር ትሬኒንግ ስትሰራ ነበር ወይ ትሬኒንጉ ቦታ ይመቻል ብዙ ማለት ነው ከዚህ ጋር ይመሳሰላል ብዙም አይራቅም ማለት ነው እዚህ ጋር ውጫ ላይ ብዙ ነገሮች አሉ አሁን አሰልጣኝ መኖር አለበት ቲም መኖር አለበት እንደገና ደግሞ እኔ ትሬኒንግ ሰርቼ ከመጣሁ ለኔ ማሰጅ የሚሰጥ ሰው መኖር አለበት ስለዚህ ከኔ ጋር ሬዶ እኔ ትሬኒንግ ስራ ውሃ የሚሰጠኝ ሰው መኖር አለበት ስለዚህ ይሄ ሁሉ የለም ማለት ነው ይሄ ሁሉ ይችዬ ነው ስሮ ተነበረ ማለት ነው እዛ ስለዚህ በጣም ከባድ ነው ማለት ፈልጌ ነው በኢትዮጵያ ውስጥ በዚህ ፍጥነት ለውጥ ይመጣል ብለህ አስበ ነበር ከሁለት ተመት በፊት ኦኤምኤን ላይ ካብዲ ፊት ጋር እንደዚህ ቃለ ምልልስ አድርጌ ነበረ በዛን ሰዓት ምክንያቱም የህዝብ ልብ አይቻለሁ በዛን ሰዓት ምን አይነት እንደሆነ ምን አይነት ልብ እንዳላቸው ምን አይነት አቋም እንዳላቸው በጣም አይቼ ነው ነበር ስለዚህ እኔ ሁለት ተመት በላይ እዚ ያልቆይም ብዬ ነግሬ ነበር ማለት ነው ኦልሞስት ተሳክቷል ማለት ነው ያ ስለዚህ በጥር ጊዜ እንደሚሆን ገምተህ ነበር ያ ገምቼ ነበር አብረው ባሉ ጓደኞች በአትሌቲክሱ ዙሪያ ላይ ያሉ ጓደኞች ምን ገጠመ እጅን ካጣመርክ በኋላ ምንድን ነበር ምላሻቸው የነበረው ለነሱ እኔ ውድድር መጨረሻ ነበር ሁሉ ከዛ ስቴዲየም ይዘጋል ከዛ በኋላ ውድድር የለም የኛ መጨረሻ ነበር ሌሎቹ ደግሞ ሮጠዋል በቲቪም ሲያዩ ነበር እኔ ወደ ኦሎምፒክ መንደር ስመለስ ሁሉም ያለክሳል ቁጭ ብሎ ማለት ነው እኔ እንደውም እነሱን ሲያይ ካፋኝ መልሰው ማለት መጀመሪያ ምን ማለት መሰለኝ እና አሁን ራሱ ውድድር ላይ እንገናኛለን ከብዙ አትሌቶች ጋር ያው እኔ ደግሞ እኔ ወደ ሀገር እንዳልመለስ ስለተረዱ እኔ ደግሞ እዛ ስቀር እነሱ እኔን እዛ ትቶ ወደ ሀገር ለመመለስ ከበዳቸው እና ከዛ በኋላ ውድድር ላይ እንገናኛለን መጀመሪያ ሲያዩ ያለክሳሉ ልክ በጣም ጥሩ ፍቅር ነው ያሉት ማለት ነው ለኔ ስደት አሜሪካ በነበርክበት ጊዜ ላይ ከሚዲያዎች ሸሽተ ነበር ተብላል ለምንድን ነው ከተወሰነ ጊዜ
በኋላ ወደ ሚዲያዎች መቅረባት ፈልግም ነበር ተብላ አይመስልኝ መስሎን ካን እኔ ሪዮ ሁለት ሳምንት ቆየው ከሪዮ በኋላ ደግሞ አንድ ቀን ፍላይት ወደ አሜሪካ ገባው ከዛ በኋላ ዲሲ ገባው አንድ ቀን መሰለኝ አንድ ቀን ራፍት ወስጄ ነው ወደ ሚዲያ እንትን ገባው ማለት ወደ ኢንተርቪው ሁለት አመት በኖርክበት ጊዜ ውስጥ እንደገባ ሳይሆን እዛ በኖርክበት ጊዜ ውስጥ የተወሰኑ ከተወሰኑ ጊዜ በኋላ ሚዲያዎችን ሸሽተሃል ተብላ አይመስለኝ ማለት ነው አላስታውስም እኔ አንድ ቀን ነው እዛ የቆየሁት ከአንድ ቀን ቆይታ በኋላ ሚዲያ እንደጀመርኩ ነው አላስታውስም እንጂ እሱን አልሸሸሁም እኔ አላስታውስም ማለት ነው ከሌሎች አትሌቶች ይለየኛል የምትለው ነገር አለ የተለየው ነገር ብለህ የምታስበው ነገር አዎ ከነሱም ለየት የሚያደርገኝ እነሱ በጣም ጎበዝ ሯጮች ነበሩ እኔ ደግሞ በችሎታ ከነሱ በታች ነኝ የሚለኝ ከሆነ ይሄ ነው ሌላ ነገር አይደለም እነሱ ሁሌ ነው የሚያሸንፈው ከችሎታማ በእነሱ በታች ልትሆን አችልም እኔ ብር ሜዳሊያ ለመጣው እነሱ ሁሌ ወርቅ ነው ደራርቦ ነው የሚያመጡት እንጂ አንድ ነን ምንም አለየም ከዛ ከነሱ ግን የተለየ ይላጣሰ የሚዲያ ወጭ እንደምትይዘው ነው አጥ ሜቢ ሱነ ሁሉም ያቋል ከሊባቾ ውስጥ ሁሉም አላቾ ይሄንን ትንሽ ሜቢ ነው ቶሎ ወጣርገ ስለ አሳየው ነው እንጂ ሁሉም አላቾ በየገመታለሁ ይሄ እኮ የዜግነት ጉዳይ ነው ስለዚህ ሁሉም ይገናኛሉ ከ ብዙ አትሌቶች ጋር አላቾ እንደዚህ አይነት ፊሊንግ ማለት ነው ሜቢ እንደኔ ቶሎ ስላል ወሰኑ ነው እንጂ አላቾ እንደዚህ አይነት ፊሊንግ ማለት ነው በሳቱ ከመንግስት ጋር ተጣላችሁም አይደለ በዚህ እንዳትገባ ሚል ክልከላል ነበርብህም ምንም ነገር አልተናገሩም ፌዴሬሽኑ ምንም አላለም ለምን በዛው ቀረ እኔ ብዙ ሰው ነው ማቆዝ ብዙ ስራኞች እጅ ጠይቃለሁ እንዴት እንደታሰሩ ሁሉ አቃለሁ ስለዚህ ሌላ ዝም ብሎ ነው የሚገባው እስር ቤት ከሜዳ ዝም ብሎ ታፍሶ ነው የሚያስገቡት እኔ ደግሞ ያ ሁሉ የመንግስት ያ ምስጢር ለአውጥቼ ምንም ማረግ ማለት ከባድ ነው አሸባሪ አልተባልክም በሰዓቱ አሸባሪ ተብለም አልተፈረጅክም ምንም መልስም አልነበረም ከመንግስት አቅጣጫ አይደለ በዛን ሰዓት እኔ ወደው ሶሻል ሚዲያ እቺ ነበር ኦዲት እንደ ነው ፓርቲው በዛን ሰዓት ወደው እንትን አድርጎ ነበር የማገለጃ ፈይሳል ኢልሳ የነጃዋር ማመር ተልኮ በቀላል ፈጸመላቸው ምናን ብሎ ነው የለቀቁት ከዛ በኋላ ብዙ ማልቆዩ ማነሱት ይሄ ለምን ነው ታዲያ ምን አለ ከዋለው ኦዲት በዛ ተቀይሟል አዎ ተቀይሟል አንተ ቀርብሯል በኦዲት በኦዲት ቀርብሯል አንተ እኔ በዛን ሰዓት እነሱ ተላላክ ስለነበረው በፊት ራሱ እኔ አልፈልግም ነበር ያው እኔ ከቲም ለማ ከመጡ ወዲህ ነው እንጂ እኛ ከነሱ ጋር ማቆም እንፈልግ ነው አሁን ነው እንጂ በፊት እኮ ወዴት ጭራሽ እኮ በጣም የጎዳን ወዴት ነው ዘይዶ መከላከያ ፌደራል ፖሊስም የሚጠራ እነሱ ናቸው መጀመሪያ ማለት ነው አንተ የታከልክለት የጮክለት ያው ለሚሊዮኖች እንደነገርከኝ ለኢትዮጵያውያን በሙሉ ነው የጮከው በብሔር ደረጃ አልተወሰንኩም ምንም እንኳን ኖርሞች በሳቱ እየተገደሉ ቢሆንም ድምጽ ነው ያሰማው ለመላው ኢትዮጵያውያን ነውና ምን ይናፍቃል ወይም ምን ታልማል ምንስ ታረጋለህ ለሀገር እኔ እንኳን ወደዚህ ያልገባ እኔ የራሴ ሙሃለኝ ያ ሙሃ ወደፊት ጥሩ ስራ ሰርቼ እሱን አጠናክሬ ወደፊት እቀጥላለሁ እንጂ እኔ ወደ ጎን ገብቼ ወደ ፖለቲካ ገብቼ እንትን የሚሰራ ወይ ደሞ ለዛም ብቆ አይደለም እኔ የራሴ ሙሃለኝ በዛው ገብቼ መስራት ይፈልጋለሁ እንጂ ወደዚህ ሌላ አቅጣጫ አልቀየስም ማለት
ስለዚህ አላማን ፈጽማል ደርሳል ያ ከዚህ በኋላ በዚህ አይነት ተቃውሞ ውስጥ አለህ ማለት ነው አይደለም አሁን ያው ነው መንግስት እንደ በፊቱ የሚሆን ከሆነ ቋዋም አለ ደሞ ጥሩ የሚሰራው ከሆነ ደሞ ጥሩ ብዬ እቀጥላለሁ ማለት ነው ወደ ሀገር ገብተሃል ሚሊዮኖች ኢትዮጵያ በለውጥ ጎዳና ላይ እንዳለች ያምናሉ አንተ ምን ታምናለህ ለውጥ አለ ብለህ ታምናለህ ወይ ለውጥ መጥቷል ብለህ ታምናለህ ወይ በጣም ለውጥ መጥቷል ዛሬ ወደ ሰንዳ ፋትሪንግ ወጥቼ ነበር ከሁለት አመት በፊት ለሪዮ ሁለት ሳምንት ሲቀር ሰንዳ 30 ኪሎ ሜትር ሰርቼ ነበር ያስታውሳለሁ በዛን ሰዓት ወታደሮቹ እንትን በፒክአፕ ላይ አርጎ መሳራ እንደዚህ ደቅነው ነው የሚሄዱት ማለት እንደዚህ ሰው ምንም እንትርፊያ ነበር ሰንዳፋ ከተማ ውስጥ ማለት ነው እኛ እየሮን አሉ እየሮጥኩ ማለት ነው ዛሬ ደግሞ ወታደሮቹ ወራ ለአቁሞ ለሰው ሊፍት እየሰጡ ነው የሚሄዱት ይሄ ራሱ ቀላል ነገር አይደለም እኔ በጣም ደስ ብሎኝ ነበር ጭራሽ እና ይሄን አይል ለውጥ መጥቷል በጣም ለውጥ መጥቶ እንደመጣ አያው ማለት ነው እስብ ራሱ ከነሱ ጋር ይቀላቀለ ከነሱ ጋር መከነ ራስ ተሳክሮ አይዱ ማለት ነው በዛን ሰዓት የሚጠጋ ሰው የለም ዛሬ ደግሞ እንደዚህ አይነት ሲመጣ በእውነት በጣም ደስ የሚል ነው ብዙ ለውጥ አለ ከመጣ ዛሬ ገና ነው ወደ ትሬኒንግ ይልቁ ብዙ ማልከበደ ምንም ትንሽ ነው ወደ ትሬኒንግ ስላልገባው ካስብ እየሰለመረው ብዙ የሚከብድ አይደለም እዚህ ማለት ተመልሰ ተቀላላህ ነው አይደል ወደዚህ መጣ ነው ተመልሳት ይሉ አልሄድም አሁን ትንሽ ከሶስት ወር በኋላ ወደዛ መመለስ አይቀርም ምክንያቱም አሁን ልጆች እዛ ናቸው አንድ ውድድር ከሮቁም በኋላ ወደዛ እመለሳለሁ ማለት ነው ከዛ በኋላ ተመልሼ እመጣለሁ ሙሉ በሙሉ ማለት ተቀላላ ወደዚህ ትገባታ ስለዚህ ኢጣሊያ ተጠቃለን ወይስ ተጠቃለን ያ ይመጣል ብዬ ገምታለሁ እንደገና መልሼ ወደ አሜሪካ ልሰደ እና በዛ ወደ ከሬው ወደ አሜሪካ እንደሄድክ ጎራ የለዩ ሰዎች ሊከፋፈሉ ይፈልጉ ነበረ እኛ ነው እኛ ነው ፈይሳ ተብለ ነበረ ተብሏል እስቲ ንገረኝ ያው ብዙ ሰው ብዙ ፍላጎት አለ ሁሉም ሰው ሁሉም እንደ ራሱ ነው የሚያስበው ያ ነገር ብዙ ማለጋጠኝም አልፎ አልፎ ይኖራል ማን ሶሻል ሚዲያ ላይ አንዳንድ ጊዜ የሚነሳ ነገር በራሴ ማለት ሁሉም ለኔ ጥሩ ፍቅር ሰጥቶኛል ማለት ነው እኛ ነው እኛ ነው ተብሎ ሊገነጣጥሎስ ነበር ተብሎ ሰምቻለሁ ነው ብዙም አይደለም እንግዲህ ለኔ ብዙ ፍቅር ስላላችሁ ነው መሰለኝ ሁሉም ይወጣኛል ወደዚ እንጂ ብዙም እጥላትቻም አይደለም ማለት ነው ትንሽ አንዳንድ ነገሮች ሶሻል ሚዲያ ላይ ይሰማሉ እንጂ ብዙም አይደለም ወርምጨርሻ ካቢ ደምን ድምጽ ተፋ ድምጽ ለምን ተፋ ወርምጨርሻ ካቢ ቀድሞ ጠይቄ ነበር ከሚዲያ ተፍተ ነበር ስላንተም እየተነሳል ነበር ምን ነገር አለቀ ሁሉም ነገር ኦሬዲ ተሰርቷል ያ ስለተሰራ ሁሉም አደረሻለሁ ሚዲያ ነገሮቹ ደግሞ ያረጀ ሲሄድ ይቀዘቅዛል ናዛ ነው እንጂ ድጋሚ አይመጡም ምንም የቀረ ሚዲያ የለም በዛን ሰዓት ለዛ ነው ቀሰቀዘ ማለት ነው እስቲ ወደ አቀባበልህ እንሂድና አቀባበልህ በጣም ቀዝቃዛ ነው ለሱም ይገባ አይደለም እሱ ከሰራው ስራ ከታገለው ትግል አንጻር በጣም ቀዝቃዛ ነው ተብሎ በብዙ አንዘንድ ቅሬታ አለ ምን ለምንድን ነው አቀባበልህ እንደዛ ይቀሰቀዘው እኔ እሱ ራሱ አላሰብኩም ምክንያቱም እኔ የዚህ ሀገር ዜጋ ስለሆንኩኝ ብዙ ግዴታ አለኝ ግዴታ ነው ወጣለው ለህዝቤ ለሀገሬ ማለት ስለዚህ የሰራው እኔ ብዙ ወደ አቀባበል የሚያስከድ አልመሰለኝ መጀመሪያ ራሱ እኔ ሲመጣ ራሱ ሻንጣዬን ወስጄ በዛ ገባው መለሱኝ ደውሎ መለሱኝ ማለት ነው ስለዚህ እኔ እንደውም አልጠበኩም እኔ እንደትልቅ ነገር ነው ያየሁት ማለት ነው እንደገና ደግሞ ዘንድሮ አቀባበል በጣም በስቷል እንደገና ደግሞ ሰው ራሱ ሰልችቷል በጣም ይከብዳል እንደገና ደግሞ ሌላ ከኬት ለሀገር የሚመጡ አለ እንደገና ደግሞ ትራንስፖርት አለ ብዙ ነገር አለ ስለዚህ በጣም ይከብዳል እኔ በእውነት እንደ ትልቅ ነገር ነው ያየሁት ህዝቡ በጣም ከፍቷል አቀባበሉ በጣም በስቶ ነበረ ምክንያቱም ሱም ትንሽ ሳይከብዳቸው አይቀርም
አንተ ራስህ አልፈለክም ነበር? እኔ አልፈለኩም። እኔ ምንም አልፈለኩም። እኔ ምክንያቱም እኔ እንደ ትልቅ ነገር አላየውም የሰራሁት ማለት ነው። ሰው ነው እንጂ ጥሩ ነገር ሰርተሃል አንተ ጀግናችን ነው ምናምን ይሉኛል እንጂ እኔ ከዚህ በላይ የሚያስከፍልም ካለ ወደፊት ራሱ ከዚህ በላይ ወደፊት ሌላ ነገር መስራት ይፈልጋሉ እንጂ እስካሁን ብዙ ሰርቻለሁ ብዬ እኔ የሚኮራበት ነገር አይደለም። አንተ ከአሜሪካ ከመምጣት በፊት እንደው ምንም ማስጠንቀቂያ አልሰጠህም? ማንም ሰው እንዳይቀበለኝ አልፈልግም፣ ግርግር እንዳይኖር ብለህ አልተናገርኩ ብዬ ነበር መጀመሪያ። እኔ ኦኔግ ከገባ በሳምንቱ መሰለኝ በፊት ከዛ እዚህ ከተማ ውስጥ ትንሽ ግርግር ስለነበረ እንደገና ደግሞ በእኔ ምክንያት እንደዛ ነገር እንዳይከሰት ምናምን ብዬ ካንስል አደረኩ። ከዛ ደግሞ ከወር በኋላ መጣሁ ማለት ነው። ለዛ ነው እኔም አልፈለግኩም ማለት ነው። ብዙ ፖለቲከኛ ነው፣ አክቲቪስትም ነው። በኦሮሞ ፖለቲካ ውስጥ በጣም ትልቅ ቦታ የሚሰጠው ጀዋር መሀመድ ተቀብለዋል። ከእሱ ጋር ያለህ ግንኙነት ምንድን ነው? ከጀዋር ጋር ውጭ ሀገር ሁለት ጊዜ ግን የተገናኘሁት አልፎ አልፎ ብዙ ማን ይደዋወልም፣ አልፎ አልፎ ይደውላል። እኔም ደግሞ ዝም ብዬ ከፈለኩ ይደውላሉ። ከዚህ በላይ እኛ ግንኙነታችን በእንትን በኩል በትግል በኩል ነው እንጂ ሌላ ነገር አይደለም ማለት ነው። እንደ ጥሩ ነው የተቀበለው። ምክንያቱም እነሱ ብዙ ጊዜ ሰላማዊ ሰልፍ ወጥቶ አሜሪካ ብዙ ስቴት ላይ ሰላማዊ ሰልፍ ይወጡ ነበር። ከዛ እንደዛ ሆኖ የነሱ ድምፅ ያልተሰማ እኔ ደግሞ መጥቼ እንደዛ ነገር ሰፋ አድርጌ ሁሉም ሚዲያ ላይ ብዙ ሚዲያዎች ተሳትፎበት ዓለም አዳርሰዋል። የትግላችን የዓለም ጆሮ ደርሶ ነበረ። ስለዚህ እኔን በጣም አፕሬሽን ያርግ ነበር የሱ በዛን ሰዓት ማለት ነው። በሪዮ ኦሎምፒክ ጊዜ ከማንም ፖለቲከኞች ጋር በሳቱ ከነበሩ ከመንግስት ተቃዋሚዎች ጋር ምንም ግንኙነት አልነበረም? ምንም አልነበረ። ምንም የፖለቲካ እንቅስቃሴ ውስጥ አትሳተፍ፣ ምንም ግንኙነት ሳይኖር ነው የእጅ ምልክትን ያደረገው? እኔ ከመንግስት እንትን አላየውም። እኔ በራሴ ነው የወሰንኩት እንጂ እኔ የመንግስት ባለስልጣኖች በፊትም ከነሱ ጋር ቀርቤ አላውቅም፣ ከዛ ወዲህም ከነሱ ጋር የተገናኙበት ጊዜ የለም። ከመንግስት ባለስልጣኖች ጋር ሳይሆን ከመንግስት ተቃዋሚ ከነበሩ በሰዓቱ መንግስትን የኢህአዴግ መንግስትን ከሚቃወሙ ገዳይ ነው አፋኝ ነው ከሚሉ ሰዎች ጋር ግንኙነት አልነበረህም ወይ በሰዓቱ? ነበረኝ በዛን ሰዓት። እነዛ እና መሀመድ ደግሞ ራሱ መንግስትን ሲቃወሙ ነበረ። ከነሱ ጋር እሱ ነው ወደ ሚዲያ እንደውም ከሰዎቹ በሱ በአደሞ በኩል ነው በመሀመድ ደግሞ በኩል ነው የተገናኙ። ስለዚህ እነሱም ሲሳተፉ ነበረ እንደዚህ አይነት ላይ። ከነሱ ጋር ደግሞ የግድ በዛን ሰዓት መስራት አለብኝ፣ እነሱም መንግስት ስለሚቃወሙ እኔስ መንግስት ነው የተቃወምኩት በዛን ሰዓት። በዛን ሰዓት የግድ ያስፈልገናል፣ በጋራ መስራት አለብን ማለት ነው። መቼ ነው? ከሪዮ በፊት ነው? ከሪዮ በፊት እኔ ከማንም ጋር ተገናኝቼ አላውቅም። ከሪዮ በኋላ ነው እንጂ ከሪዮ በኋላ ነው። ሪዮ በፊት ከማንም ጋር ግንኙነት ሳይኖር ለምንድን ነው እንደዚህ አይነት ድምፅ ያወጣኸው ነው የብዙዎች እንግዲህ ሀሳብ የሚሆነው። አላረኩም፣ እኔ ከማንም ጋር አልተገናኘሁም። እዚህ እኔ ሁሌ እንትኖች ምንድን ነው እስረኞች እጠይቃለሁ። ከትሬኒንግ በኋላ ከእረፍት እጅ እስረኞች ይጠይቅ ነበረ። ከዛ እኔ እነሱን ካየው በጣም እናደዳለሁ። እጅ እስር ቤት ሁሉም ሰው ብዙ ሰው ተማሪዎች ምናምን የማውቃቸው ልጆችም ነበሩ። እኔ በዛ ነው ወደዛ የገባሁት እንጂ ወይም ሌላ ሰው ደግሞ መክሮኝ ሳይሆን እኔ በራሴ ውሳኔ ነው የገባሁበት። እኔ ተማሪ እስከዛ ድረስ ተማሪዎች ብቻ ነው የጠየቅኩት እንጂ አሁን አቡበቀል አገርባ ምዛ ውስጥ ነበሩ፣ እነሱን አልጠየቅኩም። ምክንያቱም በዛ በፊት ከነሱ ጋር ተገናኝቼ
ምንም ግንኙነትም አልነበረኝ ማለት ነው። ጥሩ ነው። አሁን እንግዲህ እንደቀደመም እንደነገርኩ የለው ጥንቅስቃሴ አለ ተብሎ በኢትዮጵያ ውስጥ ይታመናል። የአንዳንዶች ስጋት ደግሞ ለውጡ ይቀለበስ ይሆናል፣ ለውጡ ይታጠፍ ይሆናል ብለው ይሰጋሉ። አንተ እንዴት ታስበዋል? ወዴት ይታጠፍ አይመስለኝም። ከአሁን በኋላ እንደዛ ማንም የባርነት ተሸክሞ የሚኖር ሰው አይመስለኝም። የግድ ለውጡ ወደፊት ማሄድ አለበት እንጂ ወደ ኋላ የሚመለስ አይመስለኝም። ምክንያቱም ማንም እሺ ብሎ የሚቀበል ሰው የለም። እኔ ለዛ ምንም ስጋት የለኝም። ይመለሳል፣ ወደ ኋላ ይመለሳል ብዬ ምንም ስጋት የለኝም። መቶ በመቶ እኔ በጣም ይተማመናለሁ ማለት ነው። ህዝብ አይቀበልም ተመልሶ። የግድ ሀገራችን ወደፊት እንድትራመድ የሚፈልግ ሰው በራሱ አስተዋጽኦ ማበረከት አለበት ማለት ነው እንጂ ወደ ኋላ አይመለስም። አሁን በስልጣን ላይ ካሉት ከነ ቲም ለማ ጋር ተገናኝተህ ታውቃለህ? አልተገናኘሁም። እዛ ኤርፖርት እና ዶክተር ወርቅና ገበየና ያው እና አህመድ ሽዴ አገኘው። ከነሱ ውጭ ሌላ ሰው አላገኘው። ስለዚህ ያለውን የለውጥ እንቅስቃሴ ትደግፋለህ በስተመጨረሻ? እስካሁን ጥሩ ነው። እኔ እንደ ጥሩ ነው ብዬ ገምታለሁ፣ እደግፋለሁ። ወደፊት ምናልባት የተበላሸ ነገር ካጋጠመ እንደገና ትቀጥራለህ? የስ የግድ ነው። ስንት ልጆች አሉ? ሁለት። የት ነው የተወለድከው ያደግከው? የልጅነት ጊዜ ምን ይመስላል? እኔ የገበሬ ልጅ ነበርኩኝ። የልጅነት ጊዜ ደግሞ እንደሌላ እንደ ማንኛውም የገበሬ ልጅ ለቤተሰቦች ከብት ጠብቅ፣ ሌላ የገበሬ ስራ የገበሬ ልጅ የሚሰራ ስራ እንደዛው፣ እርሻ ብዙም ሳይሆን ትንሽ እንደዛ ነገር ሰርቼ ያደግኩ ሰው ነኝ ማለት ነው። ወደ ምዕራብ ሸዋ ወይም ደግሞ አምቦ ተብሎ የሚታወቅ ወደዛ ወደ አምቦ ወደዛ የተወለድኩት ማለት ነው። ጀልዱ ወረዳ ቱሉ ውልቱማ የሚባል ቦታ። አትሌት እንደምትሆን የምታውቅ ነበረ ወይስ አጋጣሚ ነው? ምንድን ነው ወደዚህ የሚያስገባው? አምስተኛ ክፍል ከደረስኩ በኋላ ነው ሩጫ ጀመርኩ። በዛ ሰዓት በፊት አላቅም ነበረ፣ ጭራሽ አስቤም አላቅም። እንደ አጋጣሚ ሩጫ አይቼ ነው ወደዛ የገባሁት ማለት ነው። በጣም ተጽዕኖ የፈጠረብህ አትሌት ማን ነው ለአንተ? ወይም በጣም የምትወደው የምታደንቀው? እኔ ሁሉም አደንቃለሁ። ከሁሉም ደግሞ አላየውም ግን ሰማሁ አበበ ቢቂላን አደንቃለሁ ማለት ነው። ሌሎችም በዛን ሰዓት ባዶ እግር መሮጥ ማለት በጣም ከባድ ነው። እንደገና አስፋልት ላይ እንደገና ደግሞ በዛን ሰዓት የሚሮጡበት ቦታ በጣም ሙቀት ነበረ። አስፋልት ራሱ በጣም ያቃጥላል። በእጅ እንኳን መንካት በጣም ይከብዳል። እዛ ላይ ችሎ ባዶ እግሩን በመሮጡ በጣም አደንቃለሁ። የዘር ፖለቲካው በጣም ከሯል በአሁኑ ጊዜ ላይ በኢትዮጵያ ውስጥ ከርሞ አንዱ አንዱ የሚገድልበት አንዱ አንዱ የሚነፋበት አንዱ አንዱ የሚያሳድድበት ሁኔታ ነው ያለው። እንደ አትሌት ደግሞ አንተ የአገርህን ባንዲራ ለብሰ በሁላችሁም በተለያየ መድረክ ለሀገራችሁ ነው የሮጣችሁት፣ ሀገራችሁም ነው ያስጠራችሁት፣ ኢትዮጵያ የምትባል ሀገር ነው ያስተዋወቃችሁት። እና ይሄ ኢትዮጵያዊነትን ያፈርሳል ብለህ ስጋት አለ? አሁን ላይ ባለው የዘር ክፍፍል እና የዘር መገፋፋት? አይ የዘር ክፍፍል የሚባል ነገር ክፍፍል አይደለም። አሁን እኔ ኦሮሞ ነኝ። እኔ ደግሞ ኦሮሞ ስለሆንኩ ሌላ አልጠላውም። ማንም በሱ ቤት መደራጀት ጥሩ ነው፣ ግን ክፍፍል ማለት ሌላ መጥላት ማለት ነው። ክፍፍል እንደዛ ነው ብዬ ነው የምረዳው። እኔ ክፍፍል ማለት ሌላውም ማግለል ማለት ነው። ስለዚህ እሱ ነው ይመስለኝም። ህገ መንግስቱ ዋናው ህገ መንግስቱ እሱ ህገ መንግስት ላይ የተጻፈው ነገር በስነ ስርዓት ስራ ላይ መዋል አለበት ዋና ሰው ነው እንጂ እኔ ክፍፍል የዘር ፖለቲካ የሚባል ነገር አይመስለኝም። ምክንያቱ እኛ አሁን
ኦሮሚያ ክልል ራሱ በጣም ሰፊ ነው። የግድ እዛ ሰው ካልተደራጀ መጥፎ ነው። የሰው ሁሉም ጥያቄውም ስነስርዓት ወይም ደግሞ መንግስት ጋር መድረስ አይችልም። ስለዚህ የዘር ፖለቲካ የሚባል ነገር አይገባኝም። የግድ ሰው መደራጀት አለበት ማለት ነው፣ በየቀበሌ ራሱ ማለት ነው። አሁን ኦሮሚያ እንደ ኦሮሚያ ብቻ አይደለም፣ አሁን እንደ አምቦ አርሲም ግን ይደማመጣሉ፣ አንድ ነው። ዞሮ ዞሮ አንድ ነው። አሁን ኢትዮጵያ ውስጥ ብዙ ብሔር ብሔረሰቦች አሉ፣ ብዙ ብሔር ብሔረሰቦች ዞሮ ዞሮ ደግሞ አንድ ነው ማለት ነው። ስለዚህ ምንም እሱ ይጎዳል ብዬ አልገምትም። ኢትዮጵያን ጨርሻለሁ። አንተ በመጨረሻ ለኢትዮጵያውያን ማስተላለፍ የምትፈልገው መልእክት ካለ ድል እሰጣለሁ። እኔ ጥያቄዎቼን ጨርሻለሁ። እኔ ለኢትዮጵያውያኖች የሚያስተላልፈው አንዳንድ ጊዜ ማለት ባለፈው ለምሳሌ እዚህ አዲስ አበባ የተካሄደው ነገር ሙሉ በሙሉ ጥሩ አይደለም። ስለዚህ እንደዚህ አይነት ነገሮች ሀገራችን ወደፊት ሊበታተናት ይችላል። ስለዚህ እንደዚህ አይነት ነገር ራሳቸውን መጠበቅ አለባቸው። እንደገና ደግሞ በተደራጀ አንድ ተደራጅቶ ጥያቄም ካላቸው ጥያቄያቸውን ስነስርዓት ወይም ደግሞ ጥሩ ሁኔታ ወደ መንግስት መጠየቅ አለባቸው። ከዛ ውጭ በውከት ምናምን በጥላቻ ወደፊት የምንቀጥል ከሆነ ሀገራችን ልትበታተን ነው ማለት ነው። ስለዚህ ሀገራችን በጣም ትንሽ ናት። ከተበታተን ደግሞ በጣም ትንሽ እንሆናለን። አሁን ኢትዮጵያ በጣም ትንሽ ሀገር ነች። ከአሜሪካ ስቴቶች ብዙ ኢትዮጵያን ሀገር የሚበልጥ ብዙ ስቴቶች አሉ። ስለዚህ ኢትዮጵያ ከዚህ ኢትዮጵያ ፕሌን ከዚህ ተነስቶ በ40 ደቂቃ ነው ከሀገር የሚወጣው። ስለዚህ በጣም ትንሽ ሀገር ነው። ከተበታተነች ደግሞ እኛም እንጎዳለን፣ ሁላችን ነው የምንጎዳው። ስለዚህ ከዚህ ሁሉ ራሳቸውን ጠብቀው ጥያቄም ካላቸው በስነ ስርዓት ዝም ብሎ ለተላላኪ መሆን ጥሩ አይደለም ብዬ ነው። ከዚህ ሁሉ ራሳቸው እንዲጠብቁ ሀገራችን ወደፊት እንድናሳድግ ለማለት ይፈልጋለሁ ማለት ነው። በድጋሚ በጣም አመሰግናለሁ እንግዳ የሆነ ስለመጣ። እንደገና በዓለም መድረኮች ላይ የተለመደውን ባንዲራህንና ሜዳሊያን ለሀገር እንድታመጣ በድጋሚ በፕሮግራሜ ስም እመኝልሃለሁ። አመሰግናለሁ። ደናው እሺ፣ ተመልካቾች ፕሮግራሜ በዚህ ጨርሻለሁ። ሳምንት በሌላ ፕሮግራም በሌላ ግራ እስከምንገናኝ በያላችሁበት ጤና ይስጥልኝ።